ሰላም ሰላም፣ እግዚአብሔር ቤተሰቦች እንዴት ናችሁ? ሁላችሁም ጓደኞች፣ ወንድሞች፣ እህቶች ሰላም ናችሁ? ዛሬ ደግሞ ትንሽ በልብ ያለውን ሼር ላደርጋችሁ ነው የመጣሁት። አንዳንድ ነገሮች መንፈስ ቅዱስ እንደሚፈልገው ይናገር በእኔ ውስጥ። አንዳንድ ጊዜ ላይክ የምናስበው የምናወራው የት እንደርሳለን ብዬ አስባለሁ። ምናስበው ማለት የሚጠቅመው የማይጠቅመው ማግበስበስ ሳይሆን በህይወታችን እግዚአብሔር የሚናገረውን መንፈስ ቅዱስ የሚናገረውን ጠቅላላ ብንናገር እንደ ኢየሱስ ክርስቶስ እቺን ምድር ኤግዚት እናደርጋታለን። የታወቀ ነው። ምን እቺ ምድር እውነትን ሀንድል ማድረግ ስለማትችል ማለት ነው። ኢየሱስ ክርስቶስ የተገደለው በምኔ ነው የምትኮኑኝ? በየትኛው በሰራሁት ነገር ነው የምትኮኑኝ ሲላቸው በሰራኸው ነገር አይደለም የኮነንህ አሉት። የምንኮንንህ ባልከው ነገር ነው። ለምን? እውነቱን ስለተናገረ፣ የእግዚአብሔር ልጅነቱን ስለተናገረ መስማት አልፈለጉም። እና እኛም ልክ እንደሱ ፉትስቴፕ ስንከተል ኤቨንቹሊ እችን ምድር ኤግዚት እናደርጋታለን። ፕሬዝ ጋድ ፎር ዳት። ስንሄድ ደግሞ የምንሄድበትንም ስለምናቅ ኮንፊደንስ አለን። አባታችን ጋር ነው የምንሄደው፣ ወደ እሱ እቅፍ ነው የምንገባው። ታንጋል ፎዳት ዌርነስ ኦርፋን። እንደ ኦርፋን ጥያችሁ አልሄድም ብሏል። እንደ ኦርፋን ጥሎንም አልሄድም። እግዚአብሔር መንፈስን ልኮልናል። ያለውን እግዚአብሔር ጠቅላላ የተናገረውን ቃሉን ፈጽሞታል። በምድር ላይ አንድም ያለው ነገር ያልሆነ ምንም ነገር የለም በዚች ምድር ላይ። ስለዚህ የምንሄድበትን ካላወቅን ነው የምንሰጋው። ሞት የሚያሰጋ ነው። እና የምልላችሁ ነው እያንዳንዱን ነገር እንደ ኢየሱስ ዴይሊ መስቀላችን እያነሳን ስንከተለው ኤቨንቹሊ እስከ ሞትም እንከተለዋለን። ይሄ የማይቀር ነው። ግን ከሞትን አይቀር በተልካሻ ምክንያት ከምንሞት እሱን መስለን ይሄ ምድር እሱን ስለመሰልን ብቻ ሪጀክት እንዲያደርገኝ ያ የኔ ዲዛይር ነው። ክብር ለእግዚአብሔር ይሁን። እና ህይወትን ልክ ዛሬ ብቻ እንደምንኖረው መኖር እና አንዳንድ ነገሮች አንዳንድ በውስጥ ያለውን ነገሮች ልንገራችሁ። ለወንድሞች ፈርስት፣ ለምን እግዚአብሔር ቀድሞ ወደ ምድር ያስገባችሁ እናንተ ስለሆናችሁ፣ ለወንድሞች መጀመሪያ ለእናንተ ልንገራችሁ። ወንዶች በጣም እጅግ ትልቅ ሪስፖንሲቢሊቲ አለባችሁ በዚህ ምድር ላይ። ሪስፖንሲቢሊቲያችሁን ባልወሰዳችሁ ቁጥር ሰይጣንን በምድር ላይ እንዲሯሯጥ ታደርጉታላችሁ። ዋናው የተሰጠው ቃል የተሰጠው ሪስፖንሲቢሊቲ የተሰጠው ለእናንተ ነው። ሪስፖንሲቢሊቲያችሁን ቢከብድም ነገር ግን የእግዚአብሔር ጸጋ የእግዚአብሔር ከቨሪንግ አላችሁ። እንኳን አይደለም ትልቅ ለአቅመ አዳም የደረሰ ወንድ ቀርቶ ልጄ ክርስቲያን ራሱ ያለው አውቶሪቲ አውቃለሁ። ስለዚህ እግዚአብሔር በዚህ ምድር ላይ እንደ መሪ ስላስቀመጣችሁ በብዙ ሴቶችን እንዳትስማሙ ቢያረግ ሰይጣን ከብዙ ከዚች ዓለም ከሪጀክሽን በተለያየ ነገር ቢመጣባችሁ እናንተ የቤቱ አባት የቤቱ ጠባቂ መሆናችሁን ስለሚያውቅ ነው። የቤቱ ጠባቂን ከመታ መሪውን መታ መንገብ ይበተናል እንደሚለው ነው። ስለዚህ መሪነት በእናንተ በወንዶች ውስጥ ተቀምጧል። እኛ እዚህ የመጣ ነው ሲጀመር ለመርዳት ነው እንጂ መሪ ለመሆን አይደለም። ግን ብዙን ጊዜ ወንዶች በምትጠበቁት ቦታ ላይ ስለማትገኙ ወንድሞች፣ ሴቶች የእናንተን ቦታ ለመያዝ ስትሞክር ፈርስትሬት ታደርጋለች ሴት ልጅ። እና ያንን እንዳታደርግ ቦታችሁን የመያዝ ሪስፖንሲቢሊቲ ያለባችሁ ወንዶች እናንተ ናችሁ ወንድሞች። ስለዚህ በዛ ሪስፖንሲቢሊቲ በቦታችሁ መቀመጥ አለባችሁ። እና ክርስቶስ ያለውን ከትራዲሽን ከካልቸር እና ከተለያየ ነገር በላይ ክርስቶስ በልባችሁ ያስቀመጠውን ነገር ክርስቶስ የሰጣችሁን ቃል አጥብቃችሁ መያዝ አለባችሁ። ክርስቶስ የሰጣችሁን ቃል አጥብቃችሁ ይዛችሁ በዛ መምራት አለባችሁ። ወንድሞቼ እኔን ነው የምመክራችሁ። እግዚአብሔር ሴት ልጅ ራሱ ሲሰጣችሁ እንደ ከለላ እንድትሆኗት እንድትረዳችሁ ሴትንም ለወንድ ወንድንም ለሴት ሲሰጥ በእናንተ በኩል ያለው ሪስፖንሲቢሊቲ ከባድ ነው፣ ሀይ ነው። ለምን
ሴት ልጅ ሚስትን የሚያገኝ ከእግዚአብሔር መልካም ነገር ያገኛል። ስለዚህ ሚስትን የሚሰጠው እግዚአብሔር እንደሆነ ስለሚናገር የእግዚአብሔር ስጦታ ነች ማለት ነው። እና በተለይ በእኛ ባበሻ ኮሚኒቲ የሴት ልጅ ፖቴንሻል እግዚአብሔር ያስቀመጠባትን ፖቴንሻል እንደ እግዚአብሔር እንደ መንፈሳዊ አንመለከትም። የምናየው ከመጣንበት ካልቸርና ትራዲሽን አንጻር ስለሆነ በጣም ሴት ልጅን እንጨቁናለን። ያ ደግሞ እግዚአብሔርን አያስደስትም፣ እግዚአብሔርን ያስቆጣል። እንደው ምን ይላል እግዚአብሔር ቃል? ሚስትህን ከሚስት ጋር እርቅ ከሌለ እግዚአብሔር ራሱ ጸሎትን እንደማይመልስ ይናገራል። እና ብዙ ሰዎች ብዙ ወንዶች ወንድሞቻችን ራሳችሁን ቢተር ታደርጋላችሁ፣ ራሳችሁን ወደኋላ ታደርጋላችሁ። ለምን? ለእግዚአብሔር በሚለው ቦታ ላይ ላለመገኘት እና ዝቅታ መስሎ ስለሚታያችሁም ሊሆን ይችላል። ግን አይደለም። የእኛ የክርስቲያን ህይወት ጠቅላላ የዝቅታ ህይወት ነው። እና ወንድሞቼ ሴት ልጅን እግዚአብሔር ሲሰጣችሁ ሪስፖንሲቢሊቲ አለባችሁ። ወንድሜ ብትሆን በስጋም ዘመዶቼ ብትሆኑ የምሰሙት የቤተ ክርስቲያን ወንድሞች ብትሆኑ ይህንን ለሁላችሁ ነው የምላችሁ። ሪስፖንሲቢሊቲ አለባችሁ። ሴት ልጅ እግዚአብሔር ሲሰጣችሁ እንድትጎዷት፣ እንድታጨቁኗት፣ እንድትዳው እንድታደርጓት ሳይሆን እግዚአብሔር በውስጡ ያስቀመጠውን ፖቴንሻል እያወቃችሁ እየተጋችሁ ለማወቅ ራሱ እያወቃችሁ ወደ ላይ ማውጣት እና የምትታገዙበት ነገር ሊኖራችሁ ይገባል። ያለበለዚያ ትዳር ውስጥ ራሱ መግባቱ አንዳንድ ወንድሞች ምንም አያደርግላችሁም። መጀመሪያ ልትታገዙ የሚገባችሁን ነገር አወቁ። ከዛ በኋላ ደግሞ እግዚአብሔር የሚሰጣችሁን ስጦታ አፕሪሼት አድርጋችሁ አብራችሁን ለመስራት ጣሩ። ሰይጣን አንድ በጣም የተጫወተብን ነገር አለ እዚህ ምድር ላይ እግዚአብሔር ሴትን አንደኛ ከወንድ ከአንተ ውስጥ ነው ወንድሜ ሴቷን ያወጣት። ስለዚህ የአንተ ፓርት ነበረች። ብትነዘንዝህም ብታጦዝህም ምንም አይነት ነገር ብታደርግህ የአንተ ፓርት እንደሆነች ማን ከውድቀት የተነሳ ነው ያ ልዩነትን ሰይጣን በዚህ ምድር ላይ ክሬት አድርጎ ፌሚኒዝም እንትን ወንዶች በዚህ ሳይድ ሴቶችን በዛ ሳይድ አድርጎ እግዚአብሔር የሰራውን ዩኒቲ እያፈረሰ ያለው። ዲቪዥን የሚመጣው ከሰይጣን ብቻ ነው ሁልጊዜ። ስለዚህ ከአንተ ፓርት ነች። አንተ የነበርከውን አፈር አንስቶ ሰራት አይልም። ከእንደገና አዳምን ከአፈር ከሰራ በኋላ ሴትን ፎርም አደረጋት ነው የሚለው። ዳስ ዲፍረንት ወርድ። በሩቱ ሄዳችሁ ብታዩት ማለት ነው። እንደምታዩትም አውቃለሁ፣ እንደ በጣም እየተጋችሁም እንደሆነ አውቃለሁ። እየተጋችሁ አይደለም ለማለት አይደለም። ጀስት ያለኝን ፕሮስፔክቲቭ እና እግዚአብሔር የጫነብንን ሬስፖንሲቢሊቲ አተኩረን እንድናይ ለማለት ያክል ነው ወንድሞቼ። ተባረኩልኝ። እናንተ እንደ መሪ ስለተቀመጣችሁ መሪነታችሁን አንስታችሁ በዛ ቦታ ላይ ከቆማችሁ በእውነት ቤተ ክርስቲያን ትደምቃለች። ለምን? ሁሉም አውቶሪቲ መንፈሳዊ አውቶሪቲ ሲጀምር እግዚአብሔር የጀመረው ለሰው ልጅ ከቤተሰብ አንስቶ ነው። ሁለት ሰዎች ብቻ ነበሩ በዚህ ምድር ላይ አዳምና ሔዋን። ካን ኢማጂን ላይክ ፓንደሚክ የሚባል ነገር የለው፣ አይሶሌሽን የለ፣ ሁለት ናቸው። ሁለት ዊዚስ ኢንታየር ወርልድ ማለት ነው እና ከዛ ጀምሮ ነው የጀመረው ጌታ። እና የሆነ ብዛት አይደለም ያ ብዛት አይደለም ስፋት አይደለም፣ ያ ፋሚሊ በቂ ነበረ፣ ሁለት በቂ ነበር እግዚአብሔር አጀንዳውን ሮል ለማድረግ በምድር ላይ ለመዘርጋት። እና ያንን አውቀን የተጠራብበትን ጥሪ አውቀን ከመጣንበት ካልቸርና ትራዲሽንን እየጣልን ወደፊት እንሄድላችኋለሁ ወንድሞቼ። አያዋጣንም ያ አልተጠራንበትም እንድንክድ። ራሳችሁን ካዱ ሲለን የመጣንበትን ካልቸር የመጣንበትን ማንነት የመጣንበትን ስታተስ እያንዳንዱ በእያንዳንዱ ዘርፍ ካዱ እያለን ነው። እና ኮምፕሊትሊ የኔ ሆናችሁ ተገዙልኝ እያለን ነው። እና በመንፈሳዊም ቢሆን በእግዚአብሔር ወደ ምድርም በመምጣት ፊዚካሊ መጀመሪያ አዳምን አንተን ስለመረጠ እግዚአብሔር እየሰጣችሁን አውቶሪቲ አንሱ። እና ኢንሃርመኒ ከሴት ልጆች ጋር ስሩ። ኢንሃርመኒ ከእህቶቻችሁ ጋር ለእህቶቻችሁ ያላችሁ አስተሳሰብ የተለየ ይሁን። በተለይ በጌታ ኦፍኮርስ በጌታ ላላችሁ ነው የምላችሁ። በጌታ ለሌላችሁ እንደዛው ነው፣ ይጠቅማችኋል ለሌላችሁም። ግን ላላችሁ ደግሞ ሞር ይጠበቅብናል። ብዙ የተሰጠው ብዙ ይጠበቅበታል። እኛ ደግሞ ክርስቶስ ኢየሱስ የተሰጠን ቀን፣ ክርስቶስ ኢየሱስ በእኛ ውስጥ መኖር የጀመረ ቀን፣ ዳግም የተወለደን ቀን ብዙ የተሰጠን ሰዎች ነን። ከዛን ቀን ጀምሮ በሆነች እንደዚህ በእቃና በቁስ በምድራዊ ከጠበቅ ነው ብዙ የተሰጠው የሚለውን ቃል ተሳስተናል።
ብዙ የተሰጠ የሚለው ክርስቶስ ኢየሱስ ለተሰጠ ዊዝደም ያለው ኖሌጅ ያለው የታጨቀው እኛ ውስጥ አለ። ስለዚህ ኤክስኪውዝ ራሱ የለንም ነገሮችን በትክክል አለማድረግ። ኖሌጅ አቬላብል ነው ለራሳችን እና ፋሚሊን መያዝ ያለብን እኛ ነን። ዩኒቲን መጠበቅ ያለብን እኛ ነን። መምራት ያለብን እኛ ነን። ወንዶች እኛ ስል እናንተን ማለቴ ነው፣ ወንዶችን ማለቴ ነው። በፕራይመሪሊ መምራት ያለባችሁ እናንተ ናችሁ። ቤተሰብን ማስኬድ ያለባችሁ እናንተ ናችሁ። ስለዚህ እግዚአብሔር ቃል ምን ይለኛል በእውነት ብላችሁ ራሳችሁን ከሰልፊሽነት ወጥታችሁ በእውነት ሰልፊሽነትን ከእናንተ በጣም ማራቅ አለባችሁ። እዚች ምድር ላይ በጣም ብዙ ሰዎችን የሚጎዳው ሰልፊሽነት ስላለ ነው። ሁሉም ለራሱ ስለሆነ ነው። ሁሉም የራሱን ሳቲስፋክሽንም ያላገኘን ከሆነ ያጣንበት ምክንያት ለራሳችን ስንሆን ነው የምናጣው። ለሌላው ለእርስ በርሳችሁ ኑሩ የሚለን ለዛ ነው። ቢከዚ የኛ ፉልፊልመንት ያለው ጓደኛ ለጓደኛው ህይወቱን ከመሰዋት በላይ ምን አለው የሚለው የተጠራንበት ጥሪ ያ ስለሆነ ነው። ከዛ ውጪ ለራሳችን ሆነን ስንኖር ፐርፐሱን እናጣለን። እና አብረን የእግዚአብሔር መንግስት መስራት ያለብን ወንዶችና ሴቶች እርስ በርስ መጋጨት ላይ እንገባለን ማለት ነው። ያ ደግሞ ታይምን ዌስት ያደርጋል። የእግዚአብሔር መንግስት ኢዛት ወርክ። ስለዚህ አብረን ነው መስራት ያለብን እንጂ ታይም ዌስት ፎር ሚ ኢዝ አ ታይም ዌስት። እውነተኛ ባትልን ማወቅ አለብን፣ ከማ ጋር ባትል እያደረግን እንደሆነ፣ እውነተኛ ጠላቴቱ ጋር እንደሆነ ማወቅ አለብን። እና ወንድሞቼ እናንተን ስነግራችሁ ይሄን ነገር መጀመሪያ ቢካዝ እግዚአብሔር የሰጣችሁ ሪስፖንሲቢሊቲ ለእናንተ ስለሆነ ነው። ይህን ነገር የማወቅና ይህንን ጥበብ የማወቅና በእውነት ስቴፕ አፕ ማድረግ ቱ ዲስ ሪስፖንሲቢሊቲ ስቴፕ አፕ አድርገን ሰዎች ሴቶች እግዚአብሔር እንደ ጮኛም እንደ ሚስትም እንደ ጓደኛም የሰጠንን ስቴፕ አፕ አድርገን መያዝ ኦኬ ወደዚህ ነው የምንሄደው ብለን ሪስፖንሲቢሊቲ መውሰድ ወደ ጎን ወደ ግራ ወደ ቀኝ ላለ ማለት አይናችንን እግዚአብሔር ላይ ፎከሳችንን እግዚአብሔር ላይ ፎከሳችንን ምድራዊ ነገር ላይ ራሳችን ላይ ስናረግ እንዳልኩትኝ ፐርፐስን ስለምናጣ ፍራስትሬት እናደርጋለን። አይናችንም ግን እሱ ላይ ስናደርግ እግዚአብሔር ላይ ስናደርግ ፐርፐስን እያገኘን ስለሆነ ጥበብም ይመጣልናል፣ እውቀትም ይመጣልናል፣ ሬቨሌሽን ይመጣልናል። ስለዚህ ሚስቶቻችንን ወይ ጮኞቻችንን ወይ ደግሞ ሌሎች ሴቶችን ወይ አካባቢያችንን እንደ ወንዶች እንዴት መምራት እንዳለብን ይታወቀናል እና ጫናው ራሱ ይነሳልናል። አይኖ በዚህ ምድር ላይ ወንዶች ላይ ጫና አለ አይደል? ሴቶች ላይም እንዳለው ወንዶች ላይም ጫና አለ። ግን ጫናውን ሁሌ የሚያቀለው ለሴትም ለወንድም አይናችንን እግዚአብሔር ላይ ማረጋችን ነው። ያን ጊዜ ነው ፐርፐሳችን ሲገባን ብዙ የመሸከብ ትከሻችን የመስፋት ልባችን የመስፋት ቻንስ አለው። እና ተባረኩ ስለሰማችሁ ወንድሞች። ያ በጣም ልቤ ላይ ሞር ይሄ ነገር በጣም ሄቪ ስለሆነ ነው። በጣም በቃ ዊ ኒድ ቱ ቢ ወንዶች ስቴፕ አፕ ማድረግ አለብን ቱ ዳ ሬስፖንሲቢሊቲ። ሴቶች ለእህቶቼ ደግሞ መክረው በጣም ቦታችንን ማወቅ አለብን፣ ሪስፖንሲቢሊቲያችንን እኛም ማወቅ አለብን። የተጠራንበት ሪስፖንሲቢሊቲ አጋዦች ሆነን ስለተጠራን፣ ረዳቶች ሆነን ስለተጠራን አንደኛ የሁለታችንንም መኪና የህይወት መኪና ክርስቶስ ቢነዳው እላለሁ። የኔንም መኪና ክርስቶስ ከነዳው የአንድ ወንድምንም መኪና ክርስቶስ ከነዳው መጋጨት አይኖርም። ስለዚህ የወንድንም የሴትንም የአዳምንም የሔዋንንም መኪና ክርስቶስ ይንዳ። መጀመሪያ ሲጀመር ሁለቱም ለመንዳት ሲሞክሩ ያጋጫሉ። በሰላም ወደ ዴስቲኔሽን አይደረስም። ሰው የሚነዳው መኪና ውስጥ የህይወት መኪና ሰው እየነዳው ከሆነ እንዲህ ያለ ዴስቲኔሽኑ አይደርስም፣ ይጋጫል። ስለዚህ ሴቷም ወንዱም ጋቢና ገብተው ይሄ ሁለት የሚያስቀምጠው ጋቢና ቢሆን እናስብ፣ እንደዛ ጋቢና ገብተው ኢየሱስ እንዳው የህይወታችንን መንገድ ብለን ለህይወት ለሱ ማስረከብ አለብን። ስለዚህ ሴቶችም ሰሚት ማድረግ ይሄ ምንድን ነው? ይሄ ሶሳይቲ እንዳሳየን እና ፌሚኒስት ሊያረገን እንደሚጥረው ሁላችን መንቃት የሰይጣን ትሪከሪ ላይ የሰይጣን ትሪከሪ ነው። በቃ ልክ የተሸነፍን ወይ ደግሞ
በጣም ሴት ልጅ የተጨቆነችበት ዓለም ላይ ነው የምንኖር። ይሄ ሁሉም ሰው እንትን የሚለው ነው፣ ሁሉም ሰው አግሪ የሚያደርገው ነገር ነው። ምንም ይሄ የተደበቀ ነገር አይደለም። ነገር ግን እኛ ግን እንደ እግዚአብሔር ሴቶች መረዳት አለብን። እንደ እግዚአብሔር ሴቶች ለምን ምድር ላይ እንዳለን መረዳት አለብን እና ሰይጣን ደግሞ የሚያደርገው ዲቫይስስ ምን እንደሆነ መረዳት አለብን እና ለስፒሪቹዋል ነገርም አይናችን ሞር ሴንሲቲቭ የሆነው እኛ ነን። ስለዚህ በጥበብ መያዝ አለብን፣ ነገሮችን በጥበብ መያዝ አለብን፣ በትግስት መያዝ አለብን። ወዲያውኑ ቶሎ ብለን በራሳችን መንገድ ለመሄድ መምረጥ ትክክል አይደለንም። መታገስ አለብን፣ የእግዚአብሔርን መንገድ መጠበቅ አለብን። በቃ እግዚአብሔር ለሚያስቀምጠው አውቶሪቲ ወንድ ቢሆን ሌላው ሌላም ነገር ቢሆን ለመገዛት ራሳችንን መስጠት አለብን ለጌታ። ካልሰጠን በጣም ኢስ ዴንጀረስ። መስራት ያለብንም ቤት በራሳችን እጅ እናፈርሳለን። እግዚአብሔር ባለልን ቦታ ወይ በመጸለይ ወይ ልጆቻችንን ቴክር በማድረግ ወይ ባልም ቴክር በማድረግ ፋሚሊን ሰራውንዲንጋችንን ነርቸር በማድረግ ማሳለፍ ያለብንን ታይም በሌላ ነገር ቢዚ እንሆንና በሰይጣን ትራፕ ውስጥ እንገባና ሳይክል ውስጥ አስገብቶ ሊጫወትብን ይችላል። ስለዚህ ኦልዶ ዊ አር ሴንሲቲቭ ለመንፈስ ቅዱስም ቢሆን ለሰይጣንም መንፈስ ቢሆን ለስፒሪቹዋል ዓለም ሴንሲቲቭ ብንሆንም ያንን ሴንሲቲቪቲ የሰጠን እግዚአብሔር ወንድን ከቨር ለማድረግ ነው። ኢን ፕሬየር ወንድን ልጅ ቴክ ኬር ለማድረግ ነው በምድር ላይ እርስ በርሳችን ቴክ ኬር ለመደራረግ ነው በምድር ላይ እግዚአብሔር ያመጣን። ኢትስ ኖት አንዳንዳችንን ለመደቆ ሳይሆን እርስ በርሳችን ዴር ኢዝ ኤ ሪል ኤኒሚ አታክ አርጎ ዲስትሮይ ሊያረገን የሚፈልግ አንዳችን አጌንስት ያረገ ዲስትሮይ ሊያረገን የሚፈልግ ሪል ኤኒሚ አለ በዚች ምድር ላይ። በተለያየ ነገር እያታለለ የሴቷ ልብ እንዲሰበር ያደርጋል። በተለያየ ነገር እያታለለ በቃ ሴቷም ደግሞ በቃኝ ብላ ሌላ ነገር ውስጥ እንድገባ ያደርጋል። ግን ዳስ ደ ሪል ኤኒሚ። ሪል ኤኒሚ ኢስ ኖት እርስ በርሳችን አይደለም፣ አዳምና ሔዋኖች አይደሉም። አዳምና ሔዋን እግዚአብሔር ለዓላማ ወደ ምድር የላካቸው በራሱ ምስል ፍቅር በመሆኑ ፍቅሩን ሞልቲፕላይ ያደርጉ ህይወት የብርሃን ልጆች እንደሚለን ጆን 12:43-46 ላይ እንደሚለን አሁን ብርሃን በምድር ሳለ በብርሃን እመኑ ሶ የብርሃን ልጆች እንድትሆኑ ይለናል። ስለዚህ የብርሃን ልጆች ብርሃን ውስጥ ደግሞ ህይወት አለ ይላል አንደኛ ጆን። ስለዚህ የብርሃን የህይወት ልጆች ሆነን ያንን ማንነት ብርሃንና ፍቅር የሆነውን እግዚአብሔርን ማንነት እንደ ልጆቹ በሱ ምስል እንደተፈጠሩ ልጆቹ ማኒፌስት ያደረግን ወደፊት እንድንኖር ነበረ አላማው የመጀመሪያ ዕቅድ። ከውድቀት በኋላ ግን አሁን እርስ በርሳችን ለባልሽ እንደዚህ ከእርግማንም የተነሳ አሁን ግን በክርስቶስ ከእርግማን ወጥተናል። ስለዚህ ከእርግማን እንደወጣን ግን ካላወቅን ዊ ስቲል ካን ቢ ኢን ዴር። አስተሳሰባችን ይሄ ስትሮንግ ሆልድ ካልተቀየረ ምሽጉ ካልተሰበረልን ማለት ነው። እና ሴቶች እህቶቼ፣ ዋና እግዚአብሔር ዓላማ ይግባን፣ ለምን ምድር ላይ እንዳለን ይግባን፣ ለእርዳታ እንደመጣን ይግባን። እንዳውም እኛ በጣም ዌር ብለስድ። ለምን በቃ ኢንፎርስመንት ሲያስፈልግ ዳት ሚንስ ላይክ አሪፍ ቦታ። ስለዚህ ልክ ፌሚኒዝም እንደሚለው የሆነ አዲሽናል ያልተፈለግን ሳይሆን ተፈልገን እርዳታ ያስፈልገዋል ለብቻ መሆን የለበትም ተብለን ተፈልገን በዓላማ ወደዚህ ምድር እንደመጣን ይግባል። ያ ሲገባን ቦታችንን ስናውቅ ኢኳሊቲ ላይ ስትራግል አናደርግም። እነሱ ራሱ ቢያረጉ በዛኛው ፓርቲ ራሱ ወንዶች ራሱ ስትራግል የሚያረጉ ወንዶች በፓዛችን ቢያልፉ በእኛ መንገድ ቢያልፉ ራሱ እኛ የራሳችንን ቦታ ሶስቴን የሚያደርገውን እግዚአብሔር የሰጠንን ቦታ ይዘን እንቆማለን፣ ይዘን እንቀጥላለን። እና በዛ እንዳውም ሞስት ኬዝስ እንዳውም እግዚአብሔር ከረዳቸው እነሱም ደግሞ ያላቸው አስተሳሰብ ትክክል እንዳልሆነ አይተው ተምረው ተለውጠው በእኛ ወክ የተነሳ በክርስቶስ በእኛ ህይወት ስላለ ብቻ ተለውጠው ለውጥን አደረግን ማለት ነው። በትዕግስታችን የተነሳ እንዳውም ያንን ነው የሚላት ባሏ አማኝ ካልሆነ እሷ ወደ እምነት ከመጣች በመልካም
በትግስቷ በጭምተኝነቷ እና እግዚአብሔርን ነገር በመቀበሏ እና በመታገሷ እግዚአብሔር ባሏን ወደ ጌታ ማምጣት ፖዚቢሊቲ እንደሚኖር ይናገራል እግዚአብሔር ቃል አይደል? እኛ እዚህ ለእርዳታ እስከመጣን ድረስ የሚረዳ ስናገኝ እንረዳለን። እግዚአብሔር መንግስት አብሮ የሚሰራ የሚረዳ ካገኘን አብረን እንረዳዳለን። ካለበለዚያ ግን እግዚአብሔር በሚለን ቦታ ላይ ቆመን ወደፊት ነው መሮጥ ያለብን። ያንን ነው ማስበው ስለ ህቶች። የሚረዳ የሚረዱ አንዳንዴ እንዳልኩት ሪስፖንሲቢሊቲ በዛኛው ፓርቲ ከሌለ ምንም ማድረግ አንችልም። ነገር ግን ካለ የሚረዳ ሰው ከሆነ በእግዚአብሔር መንግስት ውስጥ እግዚአብሔር መንግስት የሚያሰፋ ሰው ከሆነ እና ለዛ ቪዥን ሰሚት ነው ማድረግ ያለብሽ አንቺ ሴት እህት። እህቴ ሆይ ለዛ ቪዥን ሰሚት ማድረግ ያለብሽ አንቺ ነሽ። አንቺ ለርዳታ እንጂ ቪዥን ይዘሽ አይደለም ወደ ምድር የመጣሽው። ነገር ግን አንቺ ለብቻሽ እግዚአብሔርን ጌታን ያገለገልሽ ከሆነ ለሲንግልነስ ከተጠራሽ ሜቢ አንቺ ላይ ቪዥን አለ። ስለዚህ ቪዥን ይዘሽ ትቀጥያለሽ። ነገር ግን ለአብሮነት ከተጠራሽ ለጥምረት እግዚአብሔር መንግስት በአንቺና በአንድ ወንድም ጥምረት መካከል እግዚአብሔር በትዳር መካከል እግዚአብሔር መንግስቱን ለሰፋ ከወሰነ ባንቺ ላይ እና ከተቀበልሽ እግዚአብሔርን ውሳኔ ፍቃድሽን ከሰጠሽ then ብዙ ወጣው አለስ አቢዩዚቭ ምናምን ካልሆነ በስተቀር በቪዥኑ ላይ መጣላት ምናምን የለብሽም። you have to submit to the vision and then አብረሽ እየረዳሽ ያገሽ ረዳት ማለት ምን እንደሆነ more ma find out ማድረግ አለብሽ ማለት ነው። so responsibilities ምን እንደሆነ የምታነሹ የምትጥዩ ነገር ምን እንደሆነ እንዲገባሽ ማለት ነው። እና ወንድም ቢሆን አዳምም ቢሆን ሄዋንም ቢሆን እህቶቼ ያንን ያወቅን የሰይጣንን ውሽት አምልጠን ወደፊት መሄድ አለብን። አይ ቲንክ ያልኩኝ ነበር ባለፈው ፌስቡክ ላይ አይናችን ሲከፈት እና ምን ያህል ውሸት እንደዋሸን በዚህ ምድር ላይ ሰይጣን ባየን ሰዓት maybe ያለም የዚያቻለም መጨረሻ ሲመጣ will be shocked ነው ምን ሆኖ ምን ያህል እንደተጫወተብን ሲገባ። ስለዚህ እኛ ደግሞ በክርስቶስ ያለነው መጨለማ አይደለንም ይላል እግዚአብሔር ቃል። አለስ በጥል ውስጥ ካል ሰውን እየጠላን ካልሆነ ወንድሙን የሚጠላ ወንድማችን እየጠላን ካይደለም ወንድሙን የሚጠላ አሁን በጨለማ ነው ይላል እግዚአብሔር ቃል። እኛ ግን በክርስቶስ ካለን በፍቅር ውስጥ መሆን ግድ ስለሚለን የእግዚአብሔር ኔቸር እግዚአብሔር የክርስቶስ ማይንድ ያ ስለሆነ then በጨለማ አይደለንም። በጨለማ ካይደለን ደግሞ ውሸት አያታልለንም። ያንዳንዱ ነገር በብርሃን ነው የምናየው። የምንሄድበትን ስቴፕ እያየን ነው የምንራመደው። ሰውን ጸጥ ብለን አንረግጥም። ለምን? ብርሃን እየመራን ስለምንሄድ ማለት ነው። አለስ ማቹር ካልሆነን we get there ችግር የለም። ማቹሪቲ ሌቭላችን ትንሽ ከሆነ ነገር ግን በብርሃን እየተመላለስን ስንሄድ እግዚአብሔርን ቃል በሙላት እየኖርብን ስንሄድ then ምን ይሆናል? አረማመዳችን ራሱ ይለያል። እና ለመልካም ስራ እንደተጠራን ይገባናል። እግዚአብሔር እቅድ ይገባናል። እና እግዚአብሔር እቅድ ለሴትም ለወንድም መልካምን አድርገው እግዚአብሔርን መንግስት ማኒፌስት አድርገው በዚህ ምድር ላይ ኢንዲቪጁዋልም ቢሆን አብረውም ቢሆን እግዚአብሔርን መንግስት ማኒፌስት ለማድረግ ነው። አሁንም አየው እንኳን እግዚአብሔር መንግስት ማኒፌስት ልናደርግ እርስ በርሳችን ራሱ ገና አልተስማማንም። because of ይሄ ውሸት ማለት ነው አሁን ያልኩት በምድር ላይ የለቀቀው የሰይጣን ውሸት ማለት ነው። ስለዚህ ምልላችሁ ነው ወንዶችም ሴቶችም አዳምና ሔዋን እውነቱ ይግባን የእግዚአብሔር ቃል ውስጥ ለእግዚአብሔር ቃል ጊዜ እንስጠና እውነቱ ይግባን እግዚአብሔር ይግለጥልን። ሲገባን እንነቃበታለን። ሚስታውን ብትንጨረጨር ወንድ ቶሎ ብሎ በቃ መንቀት አለበት። በፍቅር ዝቅ ማለት አለበት። ባል ከተናደደና በቃ አምባገነናዊ ከሆነ ሚስት ደግሞ ሰሚት ማድረግ አለባት። እግዚአብሔርን መንግስት አድቫንስ ለማድረግ እንዳልኩት እግዚአብሔርን አድቫንስ ለማድረግ ነው የእግዚአብሔር የኪንግደም ሜሪጅን የሚያቀናጀው እንጂ
ወይ ለተለያየ በዚህ በመድራዊ ጎልቶ ለሚወጡ ነገሮች አይደለም ሜሪጅን አገናኝቶ የሚያጋባው እግዚአብሔር አንድ የሚያርገው አንድ ወንድና አንድ ሴትን በመንግስት ውስጥ የእግዚአብሔር መንግስት አድቫንስ እንዲያደርጉ ነው አብረው እንዲሮጡ ነው ግን ካልተሰራን እንዴት አርገን ካላወቀን እንዴት አርገን እሺ ካላለ እንዴት አርገን እና እነዛ ነገሮች ከኛ የሚጠበቁ ነገሮች ናቸውና ወንድም ሴትም ሪስፖንሲቢሊቲያችንን በእግዚአብሔር መንግስት ውስጥ መውሰድ አለብን እንደዛ ስናረግ ልጆች ለማሳደግ ራሱ ጥበብ ይኖረናል ለማየት ጥበብ ይኖረናል ወደፊት ለመሄድ ጥበብ ይኖረናል ልጆችን ለመርዳት ጥበብ ይኖረናል እና ያንን ነው የምላችሁ ለዛሬ ክብር ለእግዚአብሔር ይሁን ተባረኩልኝ ቻው ሀላይት ነኝ